አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የዛሬውን መልእክት ይጀምራለው ክብር ላዳነን ለወደደን ከአብ ተልኮ ስለ ሰው ልጆች ኃጢአት በመስቀል ላይ ለታረደው የእግዚአብሔር አበግ ደሙን ላፈሰሰልን እርሱ እንከናልባ ፍጹምና ንጹ መስዋይት ሆኖ እግዚአብሔር ለሰው ልጆች ኃጢአት ያቀረበው እውነተኛው ንጹህ በግ ነው ኢየሱስ ክርስቶስ በደሙ ወደ አብ መግባት እንድንችል አድርጎናል ከእርሱ ጋር ከመንፈስ ቅዱስ ጋር ከአብ ጋር እንድንታረቅ አድርጎናል ከኢየሱስ ደም ውጪ የኀጢአት መንጫ የለም ከኢየሱስ ክርስቶስ ውጪም ወደ እግዚአብሔር መሄጃ መንገድ የለም በመጽሐፍ ቅዱስ ተጽፎ ባለው እውነት በብሎያትም በአዲስም እንዳገኘ ነው ጌታ ኢየሱስ ራሱም እንደተናገረው እርሱ ብቻውን መንገድ እርሱ ብቻውን እውነት እርሱ ብቻውን ህይወት ነው በእርሱም በኩል ብቻ ወደ አብ እንሄዳለን ለሰው ዘር በሙሉ በሁሉም አህጉራት ለሚኖሩ ሰዎች በሙሉ እግዚአብሔር የሰጠው መዳኛ መጽደቂያ ንስሐ መግቢያ ነፃ መውጫ በስሙ በማመን የአጢያ ስሪያ መገኘት ስርየት መገኘት ያለው በኢየሱስ ክርስቶስ ደም ነው ክብር ለእግዚአብሔር ልጅ ለኢየሱስ ክርስቶስ ለህያው እግዚአብሔር ወልድ ይሁን ዛሬ በጠዋት መንፈስ ቅዱስ የእግዚአብሔር መንፈስ የክርስቶስ ኢየሱስ መንፈስ ከተወሰኑ ወራቶች በፊት አሁን በኢትዮጵያ አቆጣጠር ጥር ወር መጨረሻ አካባቢን ያለ ነው ጥር ወር መጨረሻ ሁለት አስራ አምስት ሁ 2015 ዓመተ ምህረት ነው አይደለም። እንደዛ ነው የሚሆነው በግሪጎሪያን አቆጣጠር ወይም በፈረንጆቹ ደግሞ ፌብሪ ፌብሪ 6 ነው ዛሬ የሰኞ ጠዋት ነው 2023 በኢትዮጵያ ደግሞ ጥር መጨረሻ 2015 ነው በነሀሴ ወር 2014 ዓ ምህረት እግዚአብሔር ያሳየኝ አንድ የሌሊት ራእይ ነበረ እግዚአብሔር የተናገረኝ ነበረ ይህንን ጌታን በማመልክበት ቅዱሳን ባሉበት ቤተ ክርስቲያን ውስጥ ተናግር ያለው መልእክቱ እንደዚህ ነበረ ገና 2014 ክረምት ላይ ያለን ነው እግዚአብሔር የተናገረኝ ስለ ሶስት አመታት የተናገረኝ አንደኛው ስለ 2015 ዓመት ሁለተኛው ስለ 2016 ዓመት ከዛ ሶስተኛው ስለ 2018 ዓመት መንፈስ ቅዱስ ከፈቀደልኝ ስለ ሁለቱ እናገራለው ዛሬ ግን ስለ አንዱ በተለይም ስለ 2016 ዓመ ምህረት እንድናገር ነው በውስጤ ያንን ያስታወሰኝ መልእክቱን ከመናገሬ በፊት ከቅዱስ የእግዚአብሔር ቃል ከመጽሐፍ ቅዱስ በእግዚአብሔር መንፈስ ተመርተው ቅዱሳን ከጻፉልን ወንድሞች አባቶች በኢየሱስ ያመኑ ከጻፉልን እነሳለሁ አስቀድሜ በዮሐንስ ራእይ ምራፍ ሁለት ከቁጥር አምስት ላይ ያለውን ቃል እንዲህ ላንብበው እንግዲህ ከወዴት እንደወደቅህ አስብ ንስሐም ግባ የቀደመውንም ስራህን አድርግ አለዚያ እመጣብሃለሁ ንስሐም ባትገባ መቅረዝህን ከስፍራው እወስዳለሁ ይላል ስለዚህ ጌታ ኢየሱስ ስለ አንደኛው አመት የተናገረኝ የእግዚአብሔር ቃል ይህንን ነው ይህንን በሚናገረኝ ጊዜ በኢትዮጵያ ስላሉ አብያተ ክርስቲያናት በኢትዮጵያ ስላሉ በተለይ በቤቱ ህዝቡን እንዲያገለግሉ በወይኑ እርሻ ስላሰማራቸው አገልጋዮች ነው እግዚአብሔር እንዲህ ይላል ስለ አገልጋዮቹ ንስሐ ግቡ ንስሐ ባትገቡ መቅረዛችሁን እወስዳለሁ። ንስሐ ግቡ ንስሐ ባትገቡ መቅረዛችሁን እወስዳለሁ በተለይም ይህንን ስለ 2016 ዓ ምህረት ነው በ2016 አመተ ምህረት ብዙ አገልጋዮች ንስሐ የማይገቡ ከእግዚአብሔር ጋር በተቃራኒ ሀሳብ የሚሄዱ ከጨለማ ኃይላት ጋር የሚኖሩ አመፀኞች ጣዖት አምላኪዎች መቅረዛቸው ይወሰድባቸዋል በጌቶች ጌታ እውነተኛ ፈጣሪ በሆነው እውነተኛ አዳኝና ህይወት በሆነው በኢየሱስ ክርስቶስ ይህ ይሆንባቸዋል እርሱ ግን ይህንን ስለማይፈልግ አስቀድሞ ሰዎች አገልጋዮችም ንስሐ እንዲገቡ ይፈልጋል እንግዲህ ወደዚህ ቃል እመለሳለሁ እግዚአብሔር ለምንድን ነው ይህን አስቀድሞ የሚናገረው ስለ 2015 እግዚአብሔር ይህ ዓመት የእግዚአብሔር በጎነት ዓመት እንደሆነ ተናግሯል እግዚአብሔር በጎነቱን በደንብ አትረፍርፎ በልጁ በኢየሱስ ክርስቶስ የሚያጠግብበት ዓመት ከእግዚአብሔር በጎነት የተነሳ ለምንድን ነው እግዚአብሔር ቸርነትና በጎነቱን አብዝቶ የሚያበዛው ስንል መልሱን በእግዚአብሔር ቃል እናገኛለን አሁንም ወደ እግዚአብሔር ቃል ልምጣና በሮሜ መልእክት ምዕራፍ ሁለት ላይ ከቁጥር አንድ እስከ አስራ አንድ ያለው ላምብብ ስለዚህ አንተ የምትፈርድ ሰው ሁሉ ሆይ የምታመካኘው የለህም በሌላው በምትፈርድበት ነገር ራስህን ትኮንናለህና አንተው ፈራጁ እነዚያን ታደርጋለህና እንደዚህም በሚያደርጉት ላይ የእግዚአብሔር ፍርድ እውነተኛ እንደሆነ እናውቃለን አንተም እንደዚህ በሚያደርጉ የምትፈርድ ያንም የምታደርግ ሰው ሆይ አንተ ከእግዚአብሔር ፍርድ የምታመልጥ ይመስልሃልን ወይስ የእግዚአብሔር ቸርነት ወደ ንስሐ እንዲመራህ ሳታውቅ የቸርነቱንና የመቻሉን የትዕግስቱንም ባለጠግነት ትንቃለህን ነገር ግን እንደ ጥንካሬህና ንስሐ እንደማይገባ ልብህ የእግዚአብሔር ቅን ፍርድ በሚገለጥበት በቁጣ ቀን ቁጣን በራስ ላይ ታከማቻለህ እርሱ ለእያንዳንዱ እንደ ሥራው ያስረክበዋል በበጎ ሥራ በመጽናት ምስጋናንና ክብርን የማይጠፋንም ሕይወት ለሚፈልጉ የዘላለምን ሕይወት ይሰጣቸዋል ለአመፃ በሚታዘዙ እንጂ ለእውነት በማይታዘዙትና በአድመኞች ላይ ግን ቁጣና መቅሰፍት ይሆንባቸዋል ክፉውን በሚያደርግ ሰው ነፍስ ሁሉ መከራና ጭንቀት ጭንቀት ይሆንበታል አስቀድሞ በአይሁዳዊ ደግሞም በግሪክ ሰው ነገር ግን በጎ ሥራ ለሚያደርጉ ሁሉ ምስጋናና ክብር ሰላምም ይሆንላቸዋል አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው እግዚአብሔር ለሰው ፊት አያደላምና እዚህ ጋር በትኩረት እንድናየው ማስበው ከቁጥር አራት ላይ ያለውን ነው ሮሜ ምዕራፍ ሁለት ቁጥር አራት ወይስ የእግዚአብሔር ቸርነት ወደ ንስሐ እንዲመራ ሳታውቅ የቸርነቱንና የመቻሉን የትዕግስቱንም ባለጠግነት ትነቃለህ ነው የሚል ነው እግዚአብሔር በ2015 በጎነቱን በህዝቡ ላይ በጎነቱን በአገልጋዮች ላይ የሚያደርገው ንስሐ እንድንገባ ነው ንስሐ እንድንገባ ንስሐ ማለት መመለስ ወደ እግዚአብሔር መመለስ ማለት ነው በብራይ ስጡ ተሹባ ይባላል ተሹባ ማለት አካሄድን መቀየር ከተጣመመ አካሄድ ወደ እግዚአብሔር መንገድ ወደ እግዚአብሔር እውነት ወደ እግዚአብሔር ህይወት ወደ ኢየሱስ መምጣት ከእግዚአብሔር ህይወት ከኢየሱስ ከልጁ ጋር መስማማት ማለት ነው ክርስቶስ በህይወት ላይ ንጉስ እንዲሆን ጌታ እንዲሆን እርሱ ብቻ መሪ እንዲሆን መፍቀድ ማለት ነው አንድ ራስ እሱ ብቻ አንድ ራስ እንዲሆን መፍቀድ ማለት ነው ስለዚህ መልእክቱ ለእኔም ነው በኢትዮጵያ ላሉ ለሁሉም አገልጋዮች ነው ለእግዚአብሔር ህዝብም ነው ይህ አመት የእግዚአብሔር በጎነት አመት ነው እግዚአብሔር ይህን አመት ንስ እንድትገቡ ንስ እንድንገባ ወደ እግዚአብሔር በመንፈስ በነፍስ በስጋ በሁሉም በሶስቱም የሰው እግዚአብሔር ሰውን መንፈስ ነፍስ ስጋ እንዳለው የእግዚአብሔር ቃል ይናገረናል በሙሉ ልባችን በሙሉ ኃይላችን በሙሉ ማንነት ወደ እግዚአብሔር እንድንመለስ እግዚአብሔር ይህንን አመት የንስሐ አመት የመመለሻ አመት አድርጎ ሰጥቶናል በጣም መልእክቱ ጠንካራ መልእክት ነው ወደ እግዚአብሔር እንመለስ ወደ እግዚአብሔር እንመለስ ወደ እግዚአብሔር እንመለስ ምክንያቱም ከሚቀጥለው አመት ጀምሮ ከ2016 አመት ጀምሮ እግዚአብሔር ከአገልጋዮች ላይ መቅረዝን ያነሳል መቅረዛቸው ይወሰዳል መቅረዛችን ይወሰዳል ንስሐ በማንገባ ሁሉ ላይ ንስሐ ብንገባ ግን እግዚአብሔር በሕይወታችን ላይ ክብሩን ይጨምራል ልጁን ይገልጣል ዋናው አላማ ልጁን መግለጥ ነው በመስቀል ላይ የተሰቃየውን ስለ ሰው ልጆች የሰጠውን ልጁን ኢየሱስን ፈቃደኛ አድርጎ የሰጠንን ስለ ወደደን ነው ስላፈቀረን ስለራራለን ነው ሰውን ሁሉ የማዳን ዓላማ ህይወትን የመስጠት ዓላማ የእግዚአብሔር ዓላማ ነው ስለዚህ ሰዎች በኢየሱስ እንዲድኑ የእግዚአብሔር ፈቃድ ነው ንስሐ ንግባ እንመለስ ለዛ ነው የእግዚአብሔር መልእክት በሮሜ ሁለት ቁጥር አራት ላይ እንዳለው የእግዚአብሔር በጎነት ወደ ንስሐ ይመራናል ይህ ዓመት የእግዚአብሔር በጎነት የቸርነቱ የበጎነቱ ፍቅሩን የምትጠግቡበት አመት ርህራየውን ቸርነቱን ልቡን የምታዩበት ዓመት በጎነቱን ባርኮቱን የምታዩበት ምትረሰረሱበት አመት ነው በሁሉ አቅጣጫ በሚቀጥለ ዓመት ይህ ሁሉ የተደረገው እግዚአብሔር ወደ ንስ ሊመራችሁ ነው እንደ እስኪ ከእግዚአብሔር ቃል ደግሞ እኔ ከዚሁ ሀሳብ ጋር በሁለተኛ ቆሮንቶስ ምራፍ ሰባት ሁለተኛ ቆሮንቶስ ምራፍ ሰባት ከቁጥር 8 እስከ 12 እኔ እንደዚህ ይላል በመልእክቴ ባሳዝናችሁም በዚህ አልጸጸትም። በጸጸትም እንኳ መልእክቴ ያሳዘናችሁ ለጥቂት ጊዜ እንደሆነ ተረድቻለሁ ተረድቻለሁ አሁን ግን ደስ ብሎኛል ደስታይም ስላዘናችሁ ሳይሆን ሀዘናችሁ ንስሐ ለመግባት ስላበቃችሁ ነው ምክንያቱም ሀዘናችሁ እንደ እግዚአብሔር ፈቃድ እንጂ ከእኛ የተነሳ ምንም አልተጎዳችሁም እንደ እግዚአብሔር ፈቃድ የሆነ ሀዘን ወደ ድነት ለሚያደርስ ንስሐ ያበቃል ጸጸትም የለበትም ዓለማዊ ሀዘን ግን ለሞት ያበቃል ይህ እንደ እግዚአብሔር ፈቃድ የሆነው ሀዘን እንዴት ያለ ትጋት እንዴት ያለ መልስ የመስጠት ችሎታ እንዴት ያለ ቁጣ እንዴት ያለ ፍርሃት እንዴት ያለ ናፍቆት እንዴት ያለ በጎ ቅናት እንዴት ያለ ተግሣጽ እንዳስገኝላችሁ ተመልከቱ በዚህም ጉዳይ ንጹሐን መሆናችሁን በሁሉ ረገድ አስመስክራችኋል ስለዚህ ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 7 ከቁጥር 8 እስከ 11 ያለውን አለው! ስለዚህ እግዚአብሔር ከእግዚአብሔር የሆነ ሀዘን ወደ ንሳ ወደ በጎነት ወደ መመለስ እንደሚያደርስ ጸጸት የሌለበት ነገር ግን እውነተኛ መመለስ እውነተኛ የንስሐን ፍሬ የህይወትን ፍሬ የሚያስገኝ እንደሆነ ኢየሱስ ክርስቶስ በህይወታችን የሚመራበት እግዚአብሔር ደግሞ ሰው እንዲመለስ እንጂ እንዲጠፋ አይፈልግም እግዚአብሔር ይቅር ለማለት የሚቸኩል አምላክ እውነተኛ የሚመለስ ሰው እውነተኛ ይቅርበለኝ እርዳኝ አግዘኝ በድይ ያለው አጥፍች አለው በተሳሳተ መንገድ ሄጅ ብሎ ወደ እግዚአብሔር የሚቀርብ የኢየሱስ ክርስቶስ ደም ከኃጢአት ሁሉ እንደሚያነጻ በአንደኛ ዮሐንስ መልእክት ምዕራፍ አንድ ላይ ከቁጥር ሰባት እናያለን እግዚአብሔር አብራሱ ጻድቅና ይቅርባይ እንደሆነ መሀሪም እንደሆነ በእግዚአብሔር ቃል ተነግሮልናል ስለዚህ ይህንን እላለሁ የእግዚአብሔር በጎነት ለንስሐ ወደ ከሱ ጋር ለሚያስማማ ህይወትና ለንስሐ ፍሬ ለጽድቅ ህይወት እንደሚያደርግ በክርስቶስ ኢየሱስ የተቀበልነው ጽድቅ ህይወት የበዛበት ፍቅሩ የበዛበት ጽድቁ የበዛበት እርሱ ጽድቃችንና ቅድስናችን ቤዛነታችንም ነው በእኔ ኑሩ ኔን በእናንተ ኖራለሁ ብሏል ሸክም የከበደባችሁ ሁሉ ሸክማችሁን ይዛችሁ ቁጭ በሏል ወደ እኔኑ አለ ኢየሱስ ወደ እኔኑ ብሎናል ምንም በእኛና በኢየሱስ መካከል ገደብ ሳይኖር ማንም ሸክም ቢኖርበት የኃጢአት ሸክም የትኛውም የበደል ሸክም ጸጸት ቢኖርበት የትኛውም ክፉ ነገር በህይወቱ ተከናውኖ ቢሆን ሳይፈራ ወደ ኢየሱስ ይምጣ ለይቅርታ እጁ ተዘርግቷል ለምህረት እጁ ተዘርግቷል ለማቀፍ እጁ ተዘርግቷል ሸክምን ለማስወገድ ነፃ ለማውጣት ከእርሱ ጋር አብረን እንድንራመድ እጁ ተዘርግቶልናል ኢየሱስ ደሙን ያፈሰሰው በነፃነት ከኃጢአት ቀንበር ወተን ከአውሬው ከጨለማው ከዲያብሎስ ቀንበር ወተን ከእርሱ ጋር እንድንጓዝ ነው ስለዚህ ወደ የዮሐንስ ራእይ ምዕራፍ ሁለት ላይ ልመለስ ስለ መቅረዙ ጉዳይ በኤፌሶን ወዳለው ቤተ ክርስቲያን ጌታ ኢየሱስ የላከው መልእክት ነው በኤፌሶን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለ ጻፍ ይለዋል ዮሐንስን በቀኝ እጁ ሰባቱን ከዋክብት የያዘው በሰባቱም የወርቅ መቅረዞች መካከል የሚሄደው እንዲህ ይላል የወርቅ መቅረዞቹ እንግዲህ ሰባቱን አብያተ ክርስቲያናት ቤተ ክርስቲያንን ነው መቅረዝ የሚያሳየው ራእይን ነው አገልግሎትን ነው ከእግዚአብሔር የተሰጠን ነው የሚያሳየው ቤተ ክርስቲያንን ያመለክታል መቅረዝ እና ድካምህን ትዕግስትህንም አውቃለሁ ክፎችንም ልትታገስ እንዳትችል እንዲሁም ሳይሆኑ ሐዋርያትነን የሚሉትን መርምረ ሐሰተኞች ሆነው እንዳገኘቸው አውቃለሁ ታግሰህማል ስለስሜም ብለህ ጸንተ አልደከምህም ዳሩ ግን የምነቅፍብህ ነገር አለኝ የቀደመውን ፍቅርህን ትተሃልና ለኢየሱስ ያላችሁ ፍቅር ለአብ ያላችሁ ፍቅር ለመንፈስ ቅዱስ ያላችሁ ፍቅር እንዴት ነው የስ ወደ ጌታ እንመለስ የቀደመውን ፍቅርህን ትተሃልና የምነቅፍብህ ነገር አለኝ ይላል ጌታ እንግዲህ ከወዴት እንደወደቅህ አስብ ንስሐም ግባ ተመለስ እያለ ነው እግዚአብሔር የቀደመውንም ስርሃን አድርግ አለዚያ እመጣብሃለሁ ንስሐም ባትገባ ጌታ ራሱ ነው የሚመጣብህ ጌታ ነው የሚመጣብህ ጌታ ሲመጣ ደግሞ ንስ ሳትገባ በደንዳናው ልብ ሲያገኝ ከእግዚአብሔር ጋር የሚጣሉ ይደቃሉ ይላል አለምንም በአለም ያለውንም መውደድ ከእግዚአብሔር ጋር ጥል ነው ይላል ወይ አለምን መውደድ ወይ ጌታን መውደድ መሀል የሚባል ነገር የለም ጌታ ኢየሱስን እንድንወድ እንምረጥ እርሱን በሙሉ ኃይል በሙሉ ልብ በሙሉ ሀሳብ እንድናፈቅረው በሙሉ ነፍሳችን እንድንወደው ለእግዚአብሔር እንድንገዛ በትህትና ወደፊቱ እንቅረብ አለብለዚያ ጅራፍ ይዞ ይመጣልሃል መቅረዝህን ይወስደዋል አለዚያ መጣብሃለሁ ንስሐን ባትገባ መቅረዝህን ከስፍራው ወስዳለሁ ነገር ግን ይህ አለ እኔ ደግሞ የምጠላውን የኒቆላውያንን ሥራ ጠልተሃልና መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ድል ለነሳው በእግዚአብሔር በገነት ካለው ከሕይወት ዛፍ እንዲበላ ሰጠዋለሁ የኒቆላውያን ሥራ በቤተ ክርስቲያን ታሪክ ኒቆላ የሚባል ከሰባቱ ዲያቆናት ከእስጢፋኖስና ከፊልጶስ ጋር አብሮ ከተሾሙት መካከል እንደሆነ ይታወቃል ይህ የክርስቶስ ደቀ መዝሙር የነበረ በአንድ ወቅት የነበረ ሰው ነው ኒቆላ የሚባል ወይም ኒኮላስ በእንግሊዘኛው ከቤተ ክርስቲያን ታሪክ ያገኘሁት ነው ሌሎች የእግዚአብሔር ሰዎች በዚህ ጉዳይ ሲያስተምሩ ከሰማሁት ነው ምነግራችው እና ኒቆላ እንደ ስጢፋኖስ እና እንደ ፊልጶስ ጌታን ማገልገል የጀመረ ባህዋርያት ከተሾሙት መካከል የነበረ ነው ገበታን ለማገልገል ቅዱሳንን እንጀራ በመስጠት ለማገልገል ማለት ነው ስለዚህ ማግባት አያስፈልገኝም ጌታን ሙሉ ለሙሉ ትኩረቴን ጌታ ላይ አድርጌ እንዳገለግለው አላገባም አለ የሚል ታሪክ ነው ያለው በቤተ ክርስቲያን ታሪክ ላይ ተጽፎ ያለ ሳላ ገባ የሚል ነገር ግን ቀስ በቀስ ሴት አውል እንደሆነ ስጋዊ ሆኖ በጣም ወደ ማመንዘር ህይወት ውስጥ እንደገባ ይነገርለታል ኒቆላ ከዛ በጣም ስጋዊነቱ እየበዛበት ከመሄዱ የተነሳ ደግሞ ምን አይነት ትምህርቶችን ማምጣት ጀመረ ኦረዲ ኢየሱስ ክርስቶስ በመስቀል ላይ ባፈሰሰው በደሙ ድነናል መንፈሳችን ድኗል ነፍሳችን ድኗል ወይም መንፈሳችን ስለዳነ በስጋችን የምናደርገው ኃጢአት በሙሉ ምንም ችግር የለውም ብሎ ለወደቀበት ኃጢአት ምክንያት ማበጀት ጀመረ ማለት ስለዚህ የኒቆላውያን ትምህርት ምንድን ነው በስጋ እንደፈለክ መኖር ትችላለ እንደፈለክ እያመነዘርክ መሆን ትችላለ እየተሳደብክ እንደፈለክ ስጋዊ ሆነ መኖር ትችላለ መንፈስ ስለዳነ ችግር የለውም ሚላስተምሩ አላቸው ጌታ ኢየሱስ እዚህ ጋር የኒቆላውያንን እጠላለሁ አለ ትምህርቱን የኒቆላውያንን ስራ እጠላለሁ አንተም ጣልተሃልና በዚህ እንስማማለን እያለ ነው በኤፌሶን ላለው ቤተ ክርስቲያን መልአክ ስለዚህ ነገር ግን ይሃለ ይላል እኔ ደግሞ የምጠላውን ኢየሱስ ይጠላል በስጋ እንደፈለክ መስራት አይፋል ተፈቀደልኝ በጌታ በኢየሱስ ደሙን ያፈሰሰልኝ እንደ አሳማ እንድትኖር እንደ ውሻ እንድትኖር አይደለም ክርስቶስ ባንተ በእኔ ኑሮ እኔም በእናንተ ያለው እኮ ላመኑት ነው ክርስቶስ ባንተ እየኖረ ነው መንፈስ ቅዱስ ባንተ እየኖረ ነው ስጋ ሰውነት መንፈስ ነፍስ ስጋ የእግዚአብሔር መኖሪያ እንዲሆን ነው እግዚአብሔር ሐሳቡ አዲስ ዳግመኛ የተወለድከው በኢየሱስ ክርስቶስ አዳኝነት የእግዚአብሔር አብ ልጅነት ሞቶልኛል ከሙታን ተነስቶልኛል እርሱ አዳኝና ጌታዬ ነው ህይወቴ ነው ከዚህ በኋላ ብለ የተከተልከው የተከተል ነው በመንፈሳችንም በነፍሳችንም በስጋችንም ላይ ንጉስና ጌታ ቤዛም ህይወትም አዳኝም ሆኖ እንዲገዛ ፈቅደንለት ገላትያ ሁለት ሀያ ላይ እኔ ከእንግዲህ አልኖርም ከክርስቶስ ጋር ተሰቅያለሁ ከክርስቶስ ጋር ሞቻለሁ ከእንግዲህ በእኔ የሚኖረው የትንሣኤው ንጉሥ የትንሣኤው ጌታ ክርስቶስ ኢየሱስ ብቻ ነው አለ እኔ የለሁም በእኔ ውስጥ አለ ስለዚህ ክርስቶስ የሚኖርበትን መቅደስ ማርከስ አያስፈልግም መንፈሳችንም ነፍሳችንም ስጋችንም ጌታችን ኢየሱስ ክርስቶስ ዳግመኛ በቅርቡ በቶሎ ተመልሶ ሲመጣ ያለነቀፋ ነቀፋ ቅዱስ ንጹህ ሆኖ መገኘት አለበት ንጽህት ድንግልን ነው የሚፈልገው እንጂ አለምን ምትወድ የዓለምን ስራ የስጋ አምሮት የአይን አምሮት ስለ ህይወት የምትመካ ይሄ ለስት lust of the flesh the lust of the ይሄ እግዚአብሔር የሚጠላውን በአንደኛ ዮሐንስ መልእክት ላይ እንደተጻፈ እግዚአብሔርን የሚጠላውን ነገር የምታደርግ መሆን የለባት ገብቷችኋል ክርስቶስ ነፃ አውጥቶናል ከኃጢአት ኃይል ከኃጢአት ነፃ አውጥቶናል የእርሱ እንድንሆን አርጎናል የእሱ ውጌ ኢየሱስ ሁሌ እንጥራው ኢየሱስ በህይወታችን ላይ ኢንቻርጅ እንዲሆን ኢየሱስ በህይወታችን ላይ መሪ እንዲሆን በህይወታችን እንዲሞላ እርሱ ከፍ እንዲል በመንፈስ በነፍስ በስጋችን ውስጥ እሱ እንዲጨምር እኛ ዝቅ እንድንል እርሱ እንዲገዛ ራስን መካድ መስቀልን ተሸክሞ መከተል እርሱ እኛ ልናንስ ይገባል እርሱ በህይወት ላይ ካልነገሰ ስጋዊ ሆነ ነው የምትኖረው ያ ደግሞ ትልቅ አደጋ ከእግዚአብሔር ያቆራረጠል እዚህ በኢየሱስ ተጠርተሃል ለእግዚአብሔር ህይወታችን እንስጠው የስ ውጊ ያለ ፈተና አለ ጳውሎስ ከኃጢአት ጋር ደም እስከ ማፍሰስ ተጋድ እውነት ነው ምንም እንደው ምንም እንትሳንል እንኖራል ማት አደለም ነገር ግን እለት እለት ወስነን አምነንበት የምንኖርበት የኃጢአት ህይወት እንዳይኖር እግዚአብሔር በልጁ ደም አፍርሶታል የጥል እንግድግዳ ለዚህ ኢየሱስ ከነገሰ ህይወት ነው በእኛ ፍሎ የሚያደርገው ደስታው ነው ፍሎ የሚያደርገው ጽድቁ ነው ደስታው የሚያደርገው የእግዚአብሔር ልጅ እርሱ ነው የሚገለጠው ክርስቶስ ኢየሱስ መኖሪያው እንድንሆን ነው አደለ ዳግመኝ የተወለድ ነው ሰው በሰራው መቅደስ ውስጥ አልኖርም አለ እግዚአብሔር እግዚአብሔር በድንጋይም ስራ በሳጠራም ስራ በእንጨትም ስራ አለት። በወርቅና በእንቁም ስራ እዛ ውስጥ እግዚአብሔር አይኖርም እግዚአብሔር ልጁን በሰጠው ደሙን ባፈሰሰለት በልጁ ደም በታረቀን በክርስቶስ ኢየሱስ ሆኖ በእኛ ውስጥ እንዲኖር ነው ሐሳቡ ስለዚህ እግዚአብሔር መቅደስ ናችሁ ቅዱሳን ናችሁ ተብሏል ስለዚህ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ድል ለነሳው በእግዚአብሔር ገነት ካለው ከህይወት ዛፍ እንዲበላ እሰጠዋለሁ ይላል ጌታ ስለዚህ ድል ለነሳው በእግዚአብሔር ገነት ካለው ከህይወት ዛፍ እንዲበላ ሰጠዋለሁ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማኤላል ይህንን ይመስላል እግዚአብሔር የመጥምቁ ዮሐንስ አይነት አገልግሎት በዛ መንፈስ የሚያስነሳቸውን ያስነሳል በ2018 በኤልያስ ሀይልና መንፈስ የሚመሩ በምድር ዙሪያ በኢትዮጵያ ብቻ ሳይሆን በምድር ዙሪያ እግዚአብሔር እንደ መጥምቁ ዮሐንስ እንደ ኤልያስ በዚህ ምድር ላይ የሚያንቀሳቅሳቸው ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ በሁሉም አህጉራት ላይ የሚያስነሳቸው መጥምቁ ዮሐንስ አይነት አገልጋዮች ይነሳሉ ከየትኛውም አይነት ምድራዊ እንቅስቃሴ ውጭ የሆኑ በኤልያስ ኃይልና መንፈስ የተባሉ በእግዚአብሔር መንፈስ ተሞልተው ከሰማይ ጋር ከአብ ጋር ከወልድ ጋር ከመንፈስ ቅዱስ ጋር አብረው የሚንቀሳቀሱ በእግዚአብሔር ብቻ የሚመሩ እውነተኛ እግዚአብሔር በዛ አይነት መንፈስ ሰውን ሁሉ ወደ ምድርን ሁሉ የሚጠራበት አገልጋዮችን በ2018 አስነሳለው ብሏል ስለዚህ ቅዱሳን ሆይ ውድ ወንድሞቼ ና አገልጋዮች የክርስቶስ ኢየሱስ አገልጋዮች ይህንን እለምናችኋለው በጣም በመንቀጥቀጥና እግዚአብሔርን በመፍራት በመንቀጥቀጥ እግዚአብሔር ልቡ የተሰበረውን መንፈሱ የተዋረደውን ሰው አይነቅ የሚላል በእግዚአብሔር ፊት መውደቅና ንሳ መግባት ያስፈልጋል ይህ ቅዱስ የሆነ እግዚአብሔር ይህ በጎ የሆነ እግዚአብሔር ይህ ቸርና መሐሪ ርኅሩ ፍቅር የሆነ ደግ የሆነ እግዚአብሔር ቅዱስ እሳት እንደሆነ ወቁ የሚባላ እሳትም እንደሆነ ወቁ ጻድቅ ፈራጅ እንደሆነ ወቁ ከአመፃ ጋር አይተባበርም ከክፉ ጋር አይተባበርም ከጨለማ ጋር አይተባበርም ከኃጢአት ጋር አይተባበርም ክርስቶስ ከቤልሆር ጋር ህብረት የለውም የእግዚአብሔር መቅደስ ደግሞ ከጣዖት ጋር ህብረት የለውም ተለዩ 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 የራሳችሁ አይደላችሁም በደሙ ክርስቶስ ኢየሱስ የአብ ልጅ የራሱ አድርጓችኋል ስለዚህ የእግዚአብሔር በጎነት አመት ነው እላችኋለሁ የእግዚአብሔር በጎነት ወደ ንስሐ ፍሬ ወደሚያፈራ ንስሐ ወደ ተሰበረ ልብ በእግዚአብሔር ፊት ወደሚኖር በእግዚአብሔር ፊት ህይወቱን ወደሚያኖር እኔ ህይወቴን አልመራም ለአንተ አለው ጌታዬ ኢየሱስ የሚል ህይወትን ፍሬ ነው የሚያፈራው የጽድቅን የብርሃንን ፍሬ እናንተ የምትሯሯጡለት በእናንተ ጉልበት የሚሆን ሳይሆን በእግዚአብሔር መንፈስ ለጌታ ህይወታችንን እንፍቀድለት ይቅር በለን እንበለው በድለንሃል እንበለው ጣዖትን አምልከናል አንተን ትተንሃል የራሳችንን ፈቃድ አድርገናል የአጋንንትን አሳብ አድርገናል ወደ እግዚአብሔር ቃል እውነት እንመለሳለን ኢየሱስ ክርስቶስ አንተ እውነተኛ አምላክ የዘላለም ህይወት አንተ ህይወቴን ምራ አንተ እውነተኛ አዳኝና አማላጅ ነ በ ፍጹም አምላክ ፍጹም ሰው በሰውነቱ ሊያድንህ ሊያማልድህ ደሙን ያፈሰሰለ አንድ ጊዜ ፈጽሞ ያፈሰሰ ሊቀ ካህናት ነው ሮሜ መልእክት ምዕራፍ ስምንት ኢሳያስ 5ሳ 3ስት ኢሳይያስ 5 ዘጠኝ ዕብራውያን ምዕራፍ ሰባት ላይ አንደኛ ጢሞቴዎስ ምዕራፍ ሁለት ላይ በእግዚአብሔርና በሰው መካከል ያለው ሰው የሆነለ አምላክህ መንገድ ሊሆንህ ነው አዳኝ ሊሆን ነው ከአብ ጋር ሊያስታርቀ ነው ሌላ መንገድ ሌላ እውነት የለም ጴጥሮስ የታረቀው በኢየሱስ ነው ቅድስት ማርያም የታረቀችው በኢየሱስ ነው ጳውሎስ የታረቀው በኢየሱስ ነው ዮሐንስ የታረቀው በኢየሱስ ነው ስለዚህ በእርሱ በኩል እንድንሄድ ነው ጥሪ እነሱም ያደረጉት የማስታረቅ አገልግሎት ታረቁ ብለው ከአስታራቂው ጋር ያገናኙ አብ የሚታረቀው በልጁ በኩል ነው ይህ ነው የምስራችው ወንጌል በልጁ በኩልም ታርቆሃል ራሱ መስዋዕቱን አቅርቦልህ ኢየሱስ ክርስቶስ መስዋዕቱ እውነተኛ የታረደ በግ እነሆ የአለምን ኃጢያት የሚያስወግድ እግዚአብሔር በግ ብሎ መጥምቁ ዮሐንስ የጠቆመለት እርሱን ስሙት ያለችው የኢየሱስ እናት ማርያም እግዚአብሔር አብ ከሰማይ የመሰከረለት ኢየሱስ ልጁን ነው እርሱን ስሙት ብሎ ስለዚህ ዘንድ የተሰጠን እውነተኛው መንገድ እውነተኛው ወንጌል ክርስቶስ የአብ ልጅ ነው እላችኋለሁ ንስሐ ንግባ በተለይ አገልጋዮች በተለይ መሪዎች እባካችሁ አልቅሱ እባካችሁ ልባችሁን ቅደዱ በእግዚአብሔር ፊት ህይወታችሁን አኑሩ ቆም ብላችሁ ይሄዳችሁበትን እየሄዳችሁ ያላችሁበትን መንገድ መርምሩ እባካችሁን መርምር ከባድ እሳት አለ እውነቴን ነውም ነግራችሁ ከባድ እሳት አለ ከባድ እሳት ፍጡር ያልሆነ ፈጣሪ የሆነ እሳት አለ ሕያው እሳት አለ ለፍቅሩ እውነተኛ በርሱ መንፈስ በርሱ ጸጋ ተሞልተን ወደ ንሳ እንድንመጣ እግዚአብሔር የበጎነትን ጊዜ የንሳን ጊዜ ሰጥቶናል የሚቀጥለው ዓመት 2016 መቅረዝን የሚወስድበት ነው መቅረዝን ከቦታው የሚያነሳበት ነው የንስሐ ጊዜ ተሰጥቶናል እንመለስ ቅዱሳን 2018 በኤልያስ ኃይልና መንፈስ የተባለው በእግዚአብሔር መንፈስ ተሞልተው ኢየሱስ ክርስቶስን የሚመሰክሩለት ሞቱን ትንሣኤውን የሚመሰክሩለት ብቸኛ አማላጅነቱን ጻድቅ ፈራጅነቱን ሁሉ በሁሉ ጌታ ኢየሱስ ነው ሁሉ በእርሱ ከእርሱ ለእርሱ ሆነ ተብሏል የዮሐንስ ወንጌል ምዕራፍ 1 ቁጥር 3 4 ላይ ከሆነውም አንዳችን እንኳ ያለርሱ አልሆነም እግዚአብሔር በልጁ በኩል ሊያድን ፈቅዷል በልጁ በኩል ወደ ሊያቀርብ ወደ ራሱ ሊያቀርብ ፈቅዷል እግዚአብሔር በልጁ ሆኖ አለምን ከራሱ ጋር ያስታርቅ ነበር ተብሏል በማ በልጁ በኢየሱስ ክርስቶስ ሆኖ በወልድ ሆኖ ኢየሱስ በስጋው ወራት ያንን ያደረገው አሁንም ያው ሊቃ ካህናት እውነተኛ አማላች የዛሬ 2000 ዓመት ባፈሰሰው ደሙ በአብቀኝ ቆሞ የሚል እውነተኛ ሊቃ ካህናት ነው ይሄ እግዚአብሔር ቃል ነው ሚለው አንዱን መመልከት ይሁንልን ማማለድ የፍጡር ስራ አይደለም በሐዲሱ ኪዳን በብሉዩ ኪዳን የክርስቶስ ጥላ ነበረ። በኢዮብን ህይወት ብታየው አብርሃምን ህይወት ብታየው የኤርሚያስን ህይወት ብታየው የክርስቶስ ምሳሌ ነበር የዮሴፍን ህይወት ብታየው ጥላ ነበረ። በሐዲሱ ኪዳን ያው ስጋው ስጋው ተገልጧል የጥላው ስጋ ሃሌሉያ ዋናው ተገልጧል አዳኙ ተገልጧል የአብልሽ ክርስቶስ ኢየሱስ ድንግል ከሆነች ከማርያም ተወልዶ የነበረ ሀሌሉያ ኢየሱስ ጌታ ነው ኢየሱስ ክርስቶስ ጌታ ነው አሁንም የፍቅር እጁ ተገልጦልሃል ያደንሃል ኢየሱስ በአብቀኝን ያለው የነገስታት ንጉስ ነው የጌቶች ጌታ ነው የአለማት ፈጣሪ ነው ሁሉን የሚገዛ ነው በሰማይ በምድር መላእክቱ ሁሉ እሱን ብቻ ነው የሚያመልኩት ሃሌሉያ አለቅ እግዚአብሔር አብ ጌታ ኢየሱስ መንፈስ ቅዱስ አንድ አምላክ እሱ እግዚአብሔር ነው የሚመለከው ሌላ ሚሰገድለት የለም ለማን እየሰገድክ ነው ማንን እየተከተልክ ነው ንስሐ ግባ ህይወት ምን አይነት ነው በስብሷል ወይስ በህይወት አለ በጨለማነ በብርሃን በሞት በሞትነ በክፉ በክፉነ ወይስ በህያውነ በክርስቶስ ኢየሱስ እንድትሆን ተጠርተሃል ተጠርተሻል እህቴ መንፈስ ቅዱስ አሁንም ይናገራል እንመለስ አናሹፍ አንቀልድ ብታሾፉ ብትቀልዱ ትሞቱ ዘንድ አላችሁ የእግዚአብሔር ቃል ነው የሚለው የእግዚአብሔርን ልጅ የክርስቶስን ደም አክፋፋት እጅግ የከፋ ነው ከባድ ቅጣት አለ ብንመለስ ግን ህይወትና ሰላም ከእግዚአብሔር ዘንድ ይሆንልናል በኢየሱስ ክርስቶስ በኩል ወደ አዳኙ እንድትሄዱ እጣራለሁ ወደ ነገስታቱ ንጉስ ወደ ጌቶቹ ጌታ አልፋና ኦሜጋ ወደ ሆነው እውነተኛ ወዳጅ ወደ ሆነው እውነተኛ አማላጅ ወደ እውነተኛ ዳኛ ወደ ሆነው እውነተኛ ጠበቃ ወደ ሆነው እውነተኛ ጻድቅ ፈራጅ ወደ ሆነው እውነተኛ እረኛ ወደ የህይወት ራስ ወደ ሆነው ሞትን ድል አርጎ ወደ ወደ እግዚአብሔር አብልጅ ወደ ኢየሱስ ክርስቶስ እንድትሄዱ በእግዚአብሔር ርኅራሄ ለምናችኋለሁ በጌታ በኢየሱስ ክርስቶስ ፍቅር እለምናችኋለሁ በመንፈስ ቅዱስ ልዩ ርኅራሄ ጥብቅ መልእክት እግዚአብሔር ልኳል ወንድሞቼ በጌታ በኢየሱስ ክርስቶስ ሰላም የጌታ ምህረት ልባችሁን ይክፈት ወደ ራሱ እንድትመለሱ ወደ እርሱ ብቻ እንድንመለስ ተጠርተናል የእርሱ ብቻ እንድንሆን ከዘላ እስከ ዘላ በጌታ በኢየሱስ ስም አሜን ይመጣል መላእክቱ ሁሉ እየሰገዱለት ይመጣል በአባቱ ክብር መለከት እየተነፋ ከፀሐይ ሞጫ እስከ ፀሐይ መግቢያ ምድር ሁሉ እየተንቀጠቀጠች ከዋክብት እየረገፉ ሰማያት እየቀለጡ በታላቅ ክብር በታላቅ ሞገስ በታላቅ ምስጋና ይመጣል የእርሱ የሆኑትን አስቀድሞ ይሰበስባል ይነጥቃቸዋል አስቀድሞ ታላቅ መከራ በምድር ላይ ይሆናል ክፉ አውሬ የሚነሳበት ጊዜ ሀሰተኛው የሃይማኖት መሪ የሚነሳበት ጊዜ ነው በጌታ በኢየሱስ ስም የዲያብሎስ ስራ የፈረሰ ይሁን በኢየሱስ ክርስቶስ ስም የዲያብሎስ ስራ የፈረሰ ይሁን ኢየሱስ ይገለጥ የአብቃል ይገለጥ ሰዎች ድኑበት ዘንድ አብ የሰጠው ብቸኛው መንገድ ይገለጥ እግዚአብሔር ይወደናል ኢየሱስ ክርስቶስ ይወደናል ይመጣል የእግዚአብሔር ልጅ ሕያው ጌታ አልፋና ኦሜጋ ይመጣል ኢየሱስ አዶና ይመጣል በመላእክት አለቃ መለከት እየተነፋለት ይመጣል ከእርሱ ጋር እንድትስማማ ህይወትን እንድትሰጠው በደሙ ደሙ ነው አሁን ውስጥ የከበደ ነገር አለ ሃይማኖተኝነት ነፃ አያወጣህም የትኛውም ሃይማኖተኝነት ከውስጥ የበደልን የኃጢያትን እግዚአብሔር ጋር መቅረብ እንዴት ነው የሚቻለው እኔ ላዋራው አልችልም የምትለው የኢየሱስ ደም ነው የሚያፈርስል ያንን ግድግዳ ያንን ሸክም እግዚአብሔር ፊት መቅረብ አልችልም የምትለው ኃጢአተኛ ስለሆንክ ነው ኢየሱስ ደሙን ያፈሰሰልህ በየአመቱ ፋሲካ እንድታከብር አይደለም በደሙ ለተለት ነፃ ነፃ የሆነ ህይወት እንድትኖር ነው ወደ እርሱ እንድትገባ ነው በእርሱ ስራ ኤፌሶን መልእክት እንደዛ ነው የሚናገረው በክርስቶስ ኢየሱስ ስራ ወደ አብ መግባት አግኝተናል ይላል በአንተ ድካምና ጥረት አይደለም እርሱ ያፈሰሰልህን ደም ስታመን አንተነ አዳኜ ብለ ቀና ብለ በመስቀል ላይ የታረደውን የዛሬ ሁለት ዓመት በስጋው የሞተልህን ክርስቶስን ስታይ ስታምነው ነው የዛኔ አብን ማናገር ወልድን ማናገር መንፈስ ቅዱስን ማናገር ይፈርስልሃል እምቢ ይሄ ነገር ማናገር የከበደ ነገር ወደ አብ መቅረብ የከበደህ ነገር ለዛ ነው ስሜት የኃጢአተኝነቱ ሸክም አሁንም ገና አልበቃሁም አሁንም ደካማ ነኝ አሁንም በደለኛ ነኝ የምትለው ኢየሱስን ስላላገኘኸው ነው የጌቶቹን ጌታ ብትገናኘው ብትቀበለው አንተ መንገዴ ነህ አንደኛ የዮሐንስ የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት ሁሉ ወደዚህ ምድር የመጣው ሁሉ እንዲቀበሉት ነው እውነተኛ አምላኬ ፈጣሪ አንተ ነህ ሌላ ካንተ ውጪ የሚያደነኝ ስለ ኃጢአቴ ነው በመስቀል ላይ የታረድከው ደምህን ያፈሰስከው ይሄ የሚከብደኝ ሸክም ወደ አንተ እንዳልመጣ ግርግዳ የሆነብኝን በውስጤ የልቤን ቆሻሻ ኃጢአት የመንፈስ የነፍስ የሥጋዬን ቆሻሸ ኃጢአት የሚያስወግደው ደምህ ብቻ ነው የሚያጥበኝ ደምህ ብቻ ነው የሚያነጻኝ ደምህ ብቻ ነው አንተን እንዳይ የሚያደርገኝ ደምህ ብቻ ነው ወደ አብ የሚያቀርበኝ ደምህ ብቻ ነው ከመንፈስ ቅዱስ ጋር ህብረት እንዲኖር የሚያደርገኝ የእግዚአብሔር መቅደስ እንደሆን የሚያደርገኝ ደምህ ብቻ ነው ብለ ስታም ነው ስለ ከሙታን እንደተነሳ ስታመን አንተን ስለማጽደቅ ስለ ኃጢአት እንደሞተ ስታመን የኃጢአት ግድግዳ ይፈርስልሃል አብን ሀሌሉያ ብለ ማምለክ ትጀምራለ ወልድን ሀሌሉያ ብለ ማምለክ ትጀምራለ መንፈስ ቅዱስን ሀሌሉያ ብለ ማምለክ ትጀምራለ አንዱን እግዚአብሔርን ስለዚህ ብቃታችን የኢየሱስ ደም ነው ከራሳችን አይደለም የተቆረሰው ስጋው በመስቀል ላይ ስላንተ ነው የተገረፈው ስላንተ ነው እሾህ የተጠቀጠቀበት ጭንቅላቱ ላይ ስላንተ ነው ፂሙን የተነጨው ስላንተ ነው የተገረፈል ስላንተ ነው የተጎተተው መስቀል ተሸክሞ የወደቀው የሞተው ምራቅ የተተፋበት ስላንተ ነው የተገረፈው በፊት በጀርባው ስላንተ ነው ደም ግባት አልባ ኢየሱስ ይወድሃል ስላፈቀረ እናት እንደዚህ አታፈቅርህም አባትህ እንደዚህ አታፈቅርህም ራስህንም እንዲያታፈቅርህም መላእክት እንደዚህ ሊያፈቅሩ አይችሉም። አብርሃምና ይስሐቅ ማርያምና ዳዊት ጴጥሮስና ዮሐንስ ያዕቆብ እንዲህ ሊያፈቅሩ አይችሉም ፍጡር እንዲህ ሊያፈቅር አይችልም ያፈቀረ የፈጠረህ ነው የሞተልህ ለአፍሪካዊውም ለአውሮፓዊውም ለአሜሪካዊውም ለኤዥያዊውም ለአውስትራሊያዊውም ለሩቅ ምስራቅ አገሩም ለመካከለኛው ምስራቅ ለሁሉ ዘር በሙሉ ለሁሉ ጎሳ ለሁሉ ቋንቋ ለሁሉ ህዝብ ኢየሱስ ታርዷል ወደ እሱ እንድትቀርብ ያደረገህ በራሱ ነው አንተ የምታቀርበው መስዋዕት የለም። እግዚአብሔር አብራሱ ልጁን መስዋይት ይሄው መታረቂያ ብሎ አንተ በድለው እሱ ነው መታረቂያውን ያቀረበው ፍቅሩን እንመልከት እንጂ ኦ መንፈስ ቅዱስ የልድ ልብ እንደከፈትክ የሐዋርያትን ልብ ከፍተ ያመኑትን በአለም ዙሪያ በሙሉ ልብ እንደከፈትክ አሁንም ወደ እግዚአብሔር ልጅ ልብ መለ ልባችንን ክፈተን ወንጌልን እንድናይ ፍቅርህን እንድናይ የፍቅርህን ታላቅነት የፍቅርህን ጥልቀት የፍቅርህን ከፍታ የፍቅርህን ስፋት የፍቅርህን ርዝመት ማየት የምንችልበት ማመን እንድንችል ፍቅሩን እመኑ እናንተ ታግለ ሙት አላለህም መቶ ዓመት ጹምልኝ አላለህም አላለህም በልጅ እመኔ የተባልከው ይህ ማለት አትጹም አትጸልይ ማለት አይደለም የዳንከው በኢየሱስ ስራ ነው እንጂ በአንተ ጾምና ጸሎት አይደለም የእርሱን ስራ እመን መጀመር ከዛ ከመንፈስ ቅዱስ ጋር ሆነ በእርሱ ምሪት ተግተ ትጸልያለ ለመዳን ሳይሆን ግን ስለ ዳንክ ከአባት ጋር የፍቅር ህብረትና ንግግር ድምፁን መስማት ስለምትፈልግ ቃሉን ከእግሩ ስር ቁጭ ብለ እንደ ማርያም መግደላይት መማር ስለምትፈልግ ትጸልያለ በእሱ መንፈስ ምሬት ትጾማለ ለመጾምና ለመዳን ግን አትጾምም አትጸልይም የልጁ ስራ በቂ ነው የኢየሱስን ደም ለምን ታክፋፋለህ ለምን በስዕል ፊት ትሰግዳለህ እግዚአብሔር በዘጻት ምራፋ በዘዳግም ምራፍ አራት ምራፋ አምስት ላይ የተናገረውን አላነበብክም የእግዚአብሔርን መልክ ከቷል አይህምና በወንድ ወይም በሴት ምስል አርጋ አትሳል አትቅረጽ ገድላቸው ወይም በአራዊት ምስል በወፎች ምስል አርገ አትሳል አትስገድ አልተባለ ትንቢተ ህዝቅኤል የለ ስዕል ስለው እያጠኑ ነው መቅሰፍት የመጣው ምሪቱ በሙሉ ሰው አልባ የሆነችው እስራኤል በዘመኑ የስዕልን ጣዖት አስወግድ የአጋንንትን ትምህርት አስወግድ የተሰቀለውን ኢየሱስን ከአይናችሁ ላይ ዙር ያደረገው ማን ነው ማን ነው ይሄን ለፕሮቴስታንቱም ለኦርቶዶክሱም ለካቶሊኩም እናገራለሁ የተሰቀለውን ክርስቶስን ከልባችሁ ላይ ዞር ያደረገውና ወደ ስዕል አምልኮ ወደ ቅዱሳን አምልኮ ወደ ጣዖት አምልኮ ወደ መላእክት አምልኮ ዞር ያደረገባችሁ ማን ወደ አጋንንታዊ አምልኮ የሴጣን ዓላማ ሁሌ የተሰቀለውን ኢየሱስን መሻር ነው በአመት አንዴ ፋሲካ ትላለ እድሜ ልክን ግን ከአጋንንት ጋር ትኖራለ ቀደጣል ጣል አፍርስ ጣውትን አስወግር ጣውትን በልብ ውስጥ ያለውን ጣውት ከጌታ በላይ የምትወደውን ነገር አውጣና አፍርስት ወርውረው የዘላለም ህይወት ክርስቶስ ኢየሱስ ብቻ ነው ንሳግቡ እሳት አለ እናገራለሁ አሁን ጩህ ነው እሳት አለ በትንቢተ ዩኤል ምዕራፍ ቁጥር 17 ላይ እንደተነገረው እሳት አለ እናገራለሁ አሁን እሳት አለ ከባድ እግዚአብሔር እሳት እየመጣ ነው ከባድ እግዚአብሔር እሳት እየመጣ ነው ኢየሱስ ክርስቶስ በፍቅሩ ህዝቡን ወደ ራሱ ያመጣል ከባድ እግዚአብሔር እሳት በእግዚአብሔር መሪዎች ላይ በእግዚአብሔር በመረጣቸው በሾማቸው መሪዎች ላይ እየመጣ ነው በአገልጋዮች ላይ ከባድ እሳት እየመጣ ነው ከባድ እሳት እየመጣ ነው ከባድ እሳት እየመጣ ነው የእግዚአብሔር እሳት ማንም ሊያቆሙ የማይችለው እሳት እግዚአብሔር ለቁጣ አልመረጠንም ነው በክርስቶስ ኢየሱስ በኩል በፈሰሰው ደሙ በኩል ለምህረትና ለድነት ነው እንጂ ነገር ግን እሳት አለ ባትመለሱ በአመፀኝነታችሁ በደንዳናነታችሁ ባትመለሱ ብታምፁ እሳት አለ መቅረዝን ያስወግዳል አሁንም እናገራለሁ መቅረዝን ያስወግዳል አሁንም እናገራለሁ መቅረዝን ይወስዳል እናገራለሁ አሁንም። በካቶሊክ ላላችሁ በሌላም በክርስቶስ ነው ምን ብላችሁ ስማችሁን ለጠራሳችሁ የእምነት ተቋማት በሙሉ እናገራለሁ የተለያየ ስም ልትጠሩ ትችላላችሁ በየቤተ እምነታችሁ አሁን እናገራለሁ ከባድ እሳት አለ ከባድ እሳት አለ የሚያበጥር የእግዚአብሔር እሳት የሚያነጠር የእግዚአብሔር እሳት ገለባውን የሚያስወግድ የእግዚአብሔር እሳት እግዚአብሔር እየቀለደ አይደለም የክርስቶስ ዳግም ምጻት እየፈጠነ ነው ኢየሱስ ሙሽራይቷን አምና በደሙ ተቀድሳ ዘይቷን ሞልታ በመንፈሱ ታጥባ በስሙ ተቀድሳ ኢየሱስን የምታመልክ ኢየሱስን የምታፈቅር ኢየሱስን የምትናፍቅ ሙሽራ ለልጁ ለኢየሱስ እያዘጋጀ ነው ከሙሽራ አይቷ ወገን ካልሆናችሁ በእሳቱ ያበጠራችኋል የእግዚአብሔር እሳት እየመጣ ነው እንዴት ብዬ እንደምነግራቸው አላቅ ገለባን የሚበላ ይበላሃል እነግርሃለሁ ይበልሃል የእግዚአብሔር እሳት ተመለሱ አታሹፉ አትቀልዱ መንፈሱን አናሳዝን የእግዚአብሔር እሳት ይበላል ጳጳሳትን የእግዚአብሔር እሳት ይበላል ኤጲስቆጶሳትን የእግዚአብሔር እሳት ይበላል ቆሞሳትን የእግዚአብሔር እሳት ይበላል ፓስተሮችን ሐዋርያትን ነቢያትን የእግዚአብሔር እሳት ይበላል ንስሐ ካልገባችሁ የእግዚአብሔር እሳት ይበላል ወንጌል ሰባኪዎችን የእግዚአብሔር እሳት ይበላል አስተማሪዎችን ዲያቆናትን ቀሳውስትን ሰንበት ተማሪዎችን ንስሐት ግቡ አታሹፉ ህዝብን ከክርስቶስ ኢየሱስ ከታረደው በግ ፍቅር ለይታችሁ ወደ ጣዖት አምልኮ ወደ አመፅ የምትነዱ ንስሐ ግቡ ይላል እግዚአብሔር ንስሐ ግቡ የእግዚአብሔር እሳት ይቀስፋችኋል የእግዚአብሔር እሳት ይቀስፋችኋል ሚሊዮነር ልትሆኑ ትችላላችሁ ቢሊዮነር ልትሆኑ ትችላላችሁ አለም ሁሉ ሊያቃችሁ ይችላል አለም ሁሉ ሊያጨበጭብላችሁ ይችላል ከእግዚአብሔር ጋር ካልተስማማችሁ የታረደው በግ ኢየሱስ ካልተገዛችሁለት ጉልበት ሁሉ ፊልጵስዎስ ምዕራፍ ሁለት ላይ ለእርሱ ይንበረከካል ለእግዚአብሔር አብን የሚያከብረው ምንድን ነው ኢየሱስ ክርስቶስ ጌታ ነው ብለ ስትመሰክር በእኔ ህይወት ላይ ጌታ ነው ለእርሱ ተገዝቻለሁ እግዚአብሔር አቦይ ለልጅ ለኢየሱስ ተገዝቻለሁ እሱ ጌታዬ ነው እሱ ንጉሴ ነው እርሱ መንገዴ ነው እርሱ ነው አዳኜ እሱ ነው ቤዛዬ እርሱ ነው ጌታዬ እርሱ ነው አምላኬ በልጅ ይቅር ስላልከኝ በልጅ ወደ እኔ ስለመጣ አመሰግንሃለሁ ሌላ መንገድ የለኝም አባቶች የቅዱሳን ሐዋርያት ቅዱሳን ነቢያት የሰበኩልኝ ያስተማሩኝ ይህንን የምስራች ነው ስለዚህ ከባድ እሳት አለ ከባድ እሳት አለ ከባድ እሳት አለ ከባድ እሳት አለ ገለባን የሚበላ ገለባን የሚበላ ዛሬ ቤተ መንግስት ላሉት መሪዎች አይደለም ለምናገሩ ዛሬ ቤተ ክርስቲያን ነው ብላቸው ክርስቶስ ኢየሱስን ነው የምናመልከው። እርሱን ነው የምንገዛለት ለምትሉ ሁሉ መሪዎች እናገራለሁ የእግዚአብሔር እሳት ቆማለች ይህች ዓመት የእግዚአብሔር በጎነት ዓመት ናት ንስሐ ብትገቡ እግዚአብሔር በሙላት ልጁን በሕይወታችሁ መግለጥ ይጀምራል ባትመለሱ ግን የእግዚአብሔርን መቅደስ ውስጣችሁን ብታረክሱ መንፈስ ቅዱስ የሚኖርበት በተለይ ዳግመኝ የተወለዳችሁ ኢየሱስን በማመን የእግዚአብሔርን ቃል በመጠበቅ የምትየጸናችሁ ተመለሱ አሁንም በጸናችሁበት መጀመሪያ በሰማችሁት በክርስቶስ ፍቅር በእግዚአብሔር ቃል ወንጌል በሞተው ከሙታንም በተነሳው ባረገው በአብቀኝ ባለው ዳግመኛ ተበልሶ በሚመጣው ያመናችሁ ባመናችሁት ጽኑ ከጣዖት አምልኮ ከራስ ወዳድነት ከትዕቢት ከኩራት ከእርኩሰት ህይወት ውጡ በኢየሱስ ያላመናችሁ ደግሞ ዝም ብሎ በሃይማኖት ያላችሁ በልጁ በኢየሱስ መኑ የኃጢአትን ስርየት በደሙ ታገኛላችሁ በስቡ በማመን የዘላለምን ህይወት ትቀበላላችሁ ኢየሱስ ብቻ አዳኝ ነው ይህ የእግዚአብሔር ወንጌል ነው እግዚአብሔር ይወዳችኋል ለዛም እግዚአብሔር እየጠራችሁ ነው ኢየሱስ ይወድሃል ኢየሱስ ይወድሻል ኢየሱስ ሞቶልሻል ኢየሱስ ሞቶልሃል ኢየሱስ ይጠራሃል ኢየሱስ ይጠራሻል ኢየሱስ ክርስቶስ ይመጣልሃል ኢየሱስ ክርስቶስ ይመጣልሻል ተዘጋጁ እግዚአብሔር አብ ፍቅር የልጁ የጌታችን የጌታዬ የኢየሱስ ክርስቶስ ጸጋ የመንፈስ ቅዱስ አብሮነት ምህረት ምሪት ህብረት ከሁላችንም ጋር ይሁን በጌታ በኢየሱስ ክርስቶስ ስም አሜን ሃሌሉያ ክብር ለእግዚአብሔር ይሁን ሻሎም